على كاسة سماعة زمان وهي
جانا اللي احسن مني لما رعلنا اللي دارو كان سكرو قلاو بيراقوت قلاو بيراقوت بس حالاو كربو لبس بيالبسوت براك يا جاي توال سيمنا يا عافيت سيمنا يا عافيت سيمنا يا عافيت بدن او ستلون يوتمنينتين بدن او ستلون يوتمنينتين براتي لا يكونو علاوكا وموتين علاوكا وموتين علاوكا وموتين لا جوامر بتوبلني ب
ብላቸው አያምር ብተው በላኝ አንድ ራሴ ኮንም የሚያስቸግረኝ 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 ኢትዮጵያ ናትና የወይን ዘለላ የወይን ዘለላ ኢትዮጵያ ናትና የወይን ዘለላ ከለም ለመስፍራ ፍሬዋን አብቅላ ፍሬዋን ለመብላት ሁሉም ይጥራሉ አጥራቶም ጸሎት ነው በየት ይገባሉ በየት ይገባሉ በየት ይገባሉ ወንድም የፈረስ ግን እንዳወጣሽ ተው ወንድም የፈረስ ግን እንዳወጣሽ ተው ባስረው ከበደኝ እንኳን ልቀመጠው እንኳን ልቀመጠው እንኳን ልቀመጠው አዳራሹ ሰፊ በሩ አልተበላቸው በሩ አልተበላቸው አዳራሹ ሰፊ በሩ አልተበላቸው በተራ በተራ ምን ነው መግባታችሁ ምን ነው መግባታችሁ መጫወቱን ትተ ቆመ ከመንገድ ቆመ ከመንገድ መጫወቱን ትተ ቆመ ከመንገድ ተማሪ ለካንተ እንድትወደድ እንድትወደድ ወደ ሄሮድስ ፊት የሰው
ሰቀልበ ማለት እንደ ወንጀለኛ ጥፋት ሳይኖርበት በርባኒ ፈታና ኢየሱስን ያዙት ብለው ፈረዱበት የምሕረትን አባት ፍርዱን ተቀበለ በጥፊ ተመታ የእሾህ አክሊል ደፋ የብርሃናት ጌታ ወደ ቀራንዮ መስቀል አሸከሙት እሩሩሁን አምላክ በጅራፍ ገረፉት የሰው ልጅ ሊያድን ከሰማያት ወርዶ እንደ ምስኪን ሆነ ራሱን አዋርዶ ምራቅ ተተፋበት ጎኑንም ተወጋ መሆኑ ሳያውቁ አልፋና ኦሜጋ ስማር ቸንክረው በመስቀል ሰቀሉት ቆምጣጤና ሐሞት ቀላቅለውም ሰጡት አምላክ ነኝ ትላለ ብለው ዘበቱበት በእኛ ኃጢአት መደል መከራው ጸናበት ለዋለው ውለታው ያው ሆነ ቃሉን የሰማን ካሉን መባሳችን እንደ ቸርነት እንዳንተ ምረት አድነን በጸጋ ከዳግመኛ ሞት የሰው ልጅ ሊያድን ከሰማያት ወርዶ Oh.